ጤና ይስጥልኝ እንደምትሰነበታችሁ ስፒድ ኢትዮጵያ ከኢቢኤስ ጋር በመተባበር የሚያቀርብላችሁ ሳምንታዊው ነገረ ነዋይ ፕሮግራማችን ነው። ባለፈው ሳምንት ዝግጅታችን ስለ ግምጃ ቤት ሰነድ ወይም ደግሞ Treasury bill ምን ማለት ነው በሚለው ዙሪያ ሰፋ ያለ ዝግጅት ወደ እናንተ አድርሰን ነበር። በዛሬ ዝግጅታችንም ከዚህ ርዕሰ ጉዳይ ሳንወጣ የግምጃ ቤት ሰነድ ወይም ደግሞ Treasury bill ለምን ያስፈልጋል፣ በዓለም ላይ ያለው አሰራርስ ምን ይመስላል፣ ህጋዊ መሰረቱስ ምንድነው የሚሉ ሐሳቦችን አንስተን ከተለያዩ ባለሙያዎችና የማህበረሰብ ክፍል ጋር ቆይታ አድርገን ነበር። የሰጡን ምላሽ አብረን እንከታተል። የግምጃ ቤት ሰነድ የሚያወጣው መንግስት ይመስለኛል። መንግስት ያወጣው ፖሊሲ ያወጣው ይመስለኛል እና መንግስት ነው የሚያወጣው። የሚገዙት ደግሞ ባለሀብቶች እንደዚህ ይመስሉኛል። መንግስት እንደሆነ ነው ማቆም። መንግስት ነው የሚሸጠው። ያ ደግሞ የተሸጠበት እንትን ደግሞ ለማህበራዊ አገልግሎቶች ይውላል ብዬ ነው ማስበው። ግን ያው መንግስትም ሆነ ግለሰቦችም ባለሀብቶችም ጥቅም ያለው ነገርና ተጫርተው እንትን የሚያደርጉበት ነገር ይመስለኛል፣ የሚጠቀሙበት ነገር ይመስለኛል። የሚገዛው ግለሰብ ሊገዛው ይችላል ተቋም ማለት ነው እና ለህዝብ ለማህበራዊ አገልግሎቶች ግንባታ ብሎ ለህዝብ ጥቅም እንዲውል ያደርጋል መንግስት ማለት ነው። ለመንግስትም ሰፖርት የሚያደርግ ነገር ያለው ይመስለኛል። ግለሰቦችም በዚያ አልፈው የሚጠቀሙበት ሽያጭ ይመስለኛል። አዎ ይወጣና ያ ጫራታ ለመንግስታዊ ለሆነ ተቋም ላይ ተመስርቶበት ለግለሰብ ለማህበረሰቡ ግልጋሎት እንዲሰጥ ይደረጋል። ባደጉት ሀገራት ሰዎች ስራ ከጀመሩበት ጊዜ ጀምረው ጡረታ በሚወጡበት ወቅት የሚጠቀሙበትን ገንዘብ በተለያዩ ዘዴዎች ያጠራቅማሉ። በፋይናንስ ገበያው ዋጋ ያለው ሰነድና ቦርድ በመግዛት የቁጠባ ሂሳብ በመክፈት ዝቅተኛ አደጋ ያላቸውና አዋጭ ስራ ላይ ኢንቨስት በማድረግ ለመጪ የጡረታ ዘመናቸው ይዘጋጃሉ። የግምጃ ቤት ሰነድም እነዚህ አደጋቸው ዝቅ ያለ አዋጭ ስራ ላይ መዋለ ንዋያቸውን ለማውጣት የሚፈልጉ ሰዎች የሚመርጡት ጥሩና አዋጭ ኢንቨስትመንት ነው። እኛም ሀገር የተለያየ እጃቸው ላይ ገንዘብ ያላቸው ሰዎች ይሄንን ሰነድ እየገዙ ቢጠቀሙ እነሱንም ራሳቸውንም ከሚያገኙት ተጨማሪ ገቢ ይጠቀማሉ። መንግስትም ደግሞ አስፈላጊ ለሆነ የልማት ስራ እንዲጠቀምበት በማድረግ ተጨማሪ ጥቅም ሀገርንም ከመርዳት አንፃር ለህዝቡ ተጨማሪ ጥቅም ነው ብዬ አስባለሁ። የመንግስት ድርጅት በወለድ ገንዘቡ ቢኖር ቢያስቀምጠው ወደ ከረንት አካውንት ውስጥ ነው እንጂ ሴቪንግ አካውንት ውስጥ ላያስገባው የሚችልበት ሴናሪዮ ስላለ ከምንም ወለድ ስለማያገኝ እዚህኛ ላይ ወለድ የማግኘት ስለሚያገኝ ለነሱ ከዜሮ ወለድ ወደ 3% ወለድ የተሻለ ነው። አንደኛ። ሁለተኛ የመንግስትም ድርጅት ስለሆነ በነፃ ገበያ እና በነፃ ውሳኔ ይመራል የሚል ነገር የለኝም። አንዱ እንደውም የዚህ Treasury bill እና አጠቃላይ የሴኩሪቲ ማርኬት በነፃ ሊበራላይዝ ነው የሚል ነገር የለም። ኢንትረስትም ቢሆን ሊበራላይዝ ነው የሚል ነገር አይደለም ያለው። ስለዚህ አጠቃላይ እዛ ጋር ያለው ገበያ በገበያ ይወሰናል የሚል ሳይሆን በአብዛኛው በራሱ በባንክና በመንግስታዊ ተጽዕኖ የሚወሰን ነገር ስለሆነ አዋጭ ነው የሚለውን ነገር ስናይ እነዚህ ሁሉ ነገሮች ግምት አስገብተን መሆን ያለበት። እንዳልከው ግን በአብዛኛው የባንኮችና የፋይናንስ ተቋማት ናቸው የግምጃ ቤት ሰነድ ላይ በስፋት ሲሳተፉ የምናየው። እንግዲህ አሰራሩ ምንድነው? ለምሳሌ መንግስት የ100 ሚሊዮን ሰነድ ጨረታ ቢያወጣ 100 ሚሊዮን በ900,990 ገዛዋለሁ ብሎ የሚያስዋል በ989 ገዛለሁ የሚላል 85 ገዛለሁ ያለ። ስለዚህ ያንን አይቶ በቢዱ በውድድሩ ተወዳዳሪ ሆኖ ያሸነፈ ሰው አንድ ወይም ከአንድ በላይ ያንን መግዛት ይችላል። የተለያዩ ሀገራት ተሞክሮች እንደሚያሳየው በተለይ እንደ አውሮፓውያን አቆጣጠር በ2018 በአውሮፓና አሜሪካ የደረሰው የፋይናንስ ውድቀት የግምጃ ቤት ሰነድ ገዝተው የነበሩ ሰዎች ለኪሳራ ተዳርጓል። ይህ የሚያሳየው
የግምጃ ቤት ሰነድ የገዙ ሰዎች ኪሳራ ሊያጋጥማቸው እንደሚችል ነው። እስካሁን ባለው ተጨባጭ ሁኔታ እኛ ጋር ኪሳራ የለም። መንግስት ነው ተአማኒ የመንግስት ድርጅት ላይ ነው ሰነዱ የሚገዛው። ስለዚህ እስካሁን ድረስ ያጋጠመ ችግርም የለም። መጀመሪያም ላይ ቅድም እንደጠቀስኩልህ የጎንዮሽ ጉዳት የለውም የምንለው አንዱ ይሄ ስለሆነ ነው። ገንዘባቸውን መልሶ ለማግኘት ምንም ችግር የለባቸው። እንግዲህ ሪስክ የሌለው ነገር የለም። የመንግስት በለው በዚህ ዓለም ላይ ኤቭሪቲንግ ሪስክ አለው። ሪስክን ማስወገድ አይቻልም። የሚቻለው ምንድነው? ሪስክን ሚኒማይዝ ማድረግ፣ ሪስክን ስጋትን መቀነስ እና ተቀባይነት ባለው ደረጃ ማውረድ ይቻላል። ሪስክ ባለወሰድ ቁጥር አስተማማኝ የሆነና የምታገኘው ገቢ ደግሞ ይቀንሳል። በህይወት ውስጥ ሁሉ ነገር ሪስክ ከመውሰድና ካለመውሰድ ጋር የተገናኘ ነው። ሪስክ ወስዶ ከወደቁ በደንብ መውደቅ ነው፣ ከተነሱ ደግሞ ሊነሱ ይቻላል። ፋይናንሻል ማርኬት ላይ እንዲህ አይነት ነገር ቢኖር እንትን አይልም። ስለዚህ ከሪስክ አንጻር ከስጋት አንጻር በየትኛውም ሀገር በየትኛውም ደረጃ ከመንግስት የተሻለ ለስጋት ዝቅተኛ ስጋት ያለው እንትን አይኖርም። በመንግስት ብቻ የተሰጡ ስለሆኑ ብሎ ማየት ይቻላል። ምክንያቱም የኛ የኢኮኖሚ ሁኔታ እንግዲህ ባለፉት ጊዜያት የኢኮኖሚ ክራይስ የምዕራባውያን ኢኮኖሚ ክራይስ ባጋጠመ ጊዜ የኛ ሀገር ኢኮኖሚ ያን ያክል አፌክትድ አልሆነም እና ከነሱ ጋር ያለን ከፍተኛ የሆነ የኢኮኖሚ ግንኙነት ስለሌለ ይመስለኛል ያን ያክል እዛ እነሱ ጋር የተፈጠረው ተጽዕኖ እኛ ጋር ያልመጣው። ስለዚህ እሱን አውጥተን የመንግስት ሰነዱን መንግስት ስለሚሸጠውና መንግስት አማኒ ስለሆነ በሚለው ብቻ ብንወስደው የሚሻል ይመስለኛል። የግምጃ ቤት ሰነድ የሚገዙ ሰዎች የወለድ ተከፋይም አይሆኑም። እንግዲህ ከግምጃ ቤት ሰነድ ጀርባ መንግስት ነው ያለው። መንግስት የተሻለ አስተማማኝ የሆነ ኢኮኖሚክ ኤጀንት ነው። እዳውን በመክፈልም እዳውንም ለማስከፈል ያለው እድል እንትን ነው ከፍተኛ ነው። ስለዚህ አንዱ እንግዲህ ኢንትረስትም ከሪስክ ጋር ስለሚገናኝ የሪስክና ኢንትረስት ሪሌሽን ስላለው ሰዎች ወለድ ብቻ አይተው አይደለም ገንዘባቸውን እንትን የሚሉት ሪስኩንም ሚኒመም ሪስክ በተለያዩ ሀገራት ከመንግስት የግምጃ ቤት ሰነድ የገዛ ግለሰብ ወይም ተቋም የሰነዱ የጊዜ ገደብ ሳይጠናቀቅ ለሌላ አካል አሳልፎ መሸጥ ይችላል። የግምጃ ቤት ሰነድ የገዛ ግለሰብ ወይም ተቋም የሰነዱ ህጋዊ ባለቤት በመሆኑ ለባንክ፣ ለህጋዊ ደላላ ወይም ማሻሻጭ በመሸጥ ተጠቃሚ መሆን ይችላል። በኢትዮጵያ ያለው ልምድ ምን ይመስላል? ይሄ ነገር እንግዲህ በሌሎች ሀገሮች የሰነድን የሚሻሻጡበት ወይም ስቶክ ማርኬት ብለን የምንለው አለ። እዛ ላይ ይሄንን አገልግሎት ይጠቀማሉ። እኛ ጋር ግን ስቶክ ማርኬት የለም። ነገር ግን የጊዜ ገደባቸው ከመጠናቀቁ በፊት ሰነዶችን በማስያዝ ገንዘብ መበደርም ለሌላ ሰው ማስተላለፍም ይቻላል። የሚከለክል ነገርም የለም። አሁንም እየተሰራበት ያለ ስለሆነ ማለት ነው። እንግዲህ አሁን ወደ ሌላ ሀገር ስንሄድ አሁን በዚህ በግምጃ ቤት ሰነድ ላይ በትሬጀሪ ቦንድም በትሬጀሪ ቢልም ላይ ፕራይመሪ እና ሰከንደሪ ማርኬት የሚባሉ ነገሮች አሉ። አሁን ፕራይመሪ ማርኬት ምንድነው? መንግስት መጀመሪያ ራሱ የትሬጀሩ ባለቤት መንግስት የሰነዱ ባለቤት ሲሸጠውና ከራሱ ከመንግስት የሚገዛ ሰው ፕራይመሪ ማርኬት ላይ ገዛ ይባላል። ሰከንደሪ ማርኬት ላይ ለምሳሌ አንድ ሰው
ትሬዠሪ ቢል ቢገዛ ወይም ትሬዠሪ ቦንድ ወይም ኖት ቢኖረው ለሌላ ሰው ሊሸጠው ይችላል። ሌላ ሰው ሸጦት ያ ሰው ሄዶ ከመንግስት ያን ሰነድ ይዞ የሚያገኝበት አሰራሮች አሉ። የግምጃ ቤት ሰነድ ከጎንዮሽ ችግሮች ነፃ እንደሆነ ይጠቀሳል። በአሜሪካ ለሽያጭ የሚቀርብ የግምጃ ቤት ሰነድ ከጎንዮሽ ተግዳሮት ነፃ ነው የሚባልበት ዋነኛ ምክንያቱ በመንግስት ዋስትና የተሰጠው በመሆኑ ነው። ስለዚህ ስቲል ዞሮ ዞሮ በሰከንደሪ ማርኬቱ ነው የመንግስት ዋስትና አለ የለም እንጂ የመጀመሪያው ማፕ ለፕራይመሪ ማርኬት ከምትገዛውም ከመንግስት ስለሆነ የመንግስት ዋስትና ኢንታክት ነው እዛው። ሁለተኛው ገበያ ላይ ስትመጣ ግን ሰነዱ የመንግስት ኢሹ ያደረገው ነው ወይ የመንግስት ኃላፊነት አለው እሱን ማረጋገጥ የሚፈልገው እሱ ደግሞ የራሱ አሰራር አለው። ስለዚህ ኤኒ ትሬዠሪ ቢል ከጀርባው የመንግስት ዋስትና አለው። የመንግስት ኢኮኖሚ ክራይሲስ ውስጥ ካልገባ ሪስክ የለውም። መንግስት ነው አት ኤንድ ኦፍ ዘ ዴይ መንግስት ነው የሚከፍለው። በአሜሪካ ከግምጃ ቤት ሰነድ የተገኘ ገቢ በክልሎች ከግብር ነፃ ሲሆን በፌዴራል ደረጃ ግን ሙሉ ለሙሉ እንዲከፈል ያስገድዳል። ኢቭን ገበያው እኮ በደንብ የዳበረ ማለት 25 ዓመት የሆነው እንጂ ገዢና ሻጩ መንግስትና መንግስት የሆኑበት ሴናሪዮ ነው ያለው። አንድ ነው። ሁለተኛ ኢቭን ወለድ ላይ እኮ ታክስ የጣለው ሪሰንትሊ ነው። እስከማስታወስ ድረስ ካለፉት 20 ዓመት ድረስ ወለድ ላይ ታክስ አልነበረም። ወለድ ከሴቪንግ የምናገኘው ወለድ ላይ it was not taxed። አሁን ነው ታክስ የሆነው 0.5% ምናምን ታክስ አለው ስለዚህ ግን ከሰነድ የግምጃ ቤት ሰነድ አንደኛ በደንብ ዴቨሎፕ ያላረገም ነው። ሁለተኛው ፐርፐዙም የዴቨሎፕመንት ፐርፐዝም አለው። መንግስት ስራውንና ልማቱን እንዲደግፍበት ተብሎ የሚወሰድ መንገድ ነው። ይሄንን ባረግ መንግስት ገንዘብ በሌላ መንገድ ሊያገኝ ሊያዘጋጅ ቢሞክር ኢቭን ኢንፍሌሽን የሚፈጥረው ወደ ኢኮኖሚው ትልቅ ሊኩዊዲቲ ነው የሚልከው። ስለዚህ ኢንፋክት ትሬዠሪ ብላንዱ ሊኩዊዲቲንም በገበያ ውስጥ ያለውን ገንዘብ ፈሳሽ ገንዘብ ሊኩዊዲቲንም የመቆጣጠር ሮልስ ስለሚኖረው ስለዚህ ያም ኦብጀክቲቭ ስላለው ከግምጃ ቤት ሰነድ ላይ ከሚገኘው እንትን ይልቅ በታክስ የሚገኘው ይልቅ ይሄ ኦብጀክሽን የሚያይል አይ ቲንክ ታክስ የለውም። ኢንፋክት ታክስም ብቻ አይደለም ወለዱም ያነሰ ነው፣ ከገበያ ያነሰ ነው። ኦልሬዲ ኢንሴንቲቭ የለውም ለመግዛት። የመንግስት ድርጅት ባልነው ሌላ ሰው አይገዛውም። የተለያዩ ሀገራት ተሞክሮች እንደሚያሳዩት የግምጃ ቤት ሰነድ ግለሰቦች መግዛት የሚችሉባቸው አሰራሮች አሉ። በኢትዮጵያም ቢሆን በጨረታ ተወዳድሮ የመግዛት አቅም ያለው ማንኛውም አካል የመግዛት ክልከላ እንደሌለው ባለሙያዎች ይጠቅሳሉ። እንግዲህ የግምጃ ቤት ሰነድ ዝም ብሎ ሄዶ የሚገዛ ሳይሆን አይ ቲንክ አሁን ባስባል አሰራር ቢድ ነው የሚደረገው፣ ጨረታ ነው። አሁን የጨረታው ፍሪኩዌንሲ ሌተስት ማቀው በየሳምንቱ ነው። መጀመሪያ ሲጀመር በወር ነበር፣ ከዛ በሁለት ሳምንት አንዴ ነበር፣ ከዛ በየሳምንቱ ሮብ የሆነበት ፕሮግራም ነው። ሪሰንት ተቀይሮ ከሆነ አላውቅም፣ ግን የነበረው ይሄ ነው። ስለዚህ በዛ ውስጥ ተጫርቶ መሄድ ይቻላል። ሀገራት ለሚያከናውኗቸው ልማታዊ ተግባራት የሚያስፈልጋቸውን የፋይናንስ እክሎች የሚያሟሉባቸው የተለያዩ ሰነዶች አሉ። እነዚህ ሰነዶች ለዜጎች የሚኖራቸው ዘርፈ ብዙ ጥቅሞችም አሉ። የግምጃ ቤት ሰነድም ለአጭር ጊዜ የሚሰጥ ዋስትና ያለው ሰነድ እንደመሆኑ ከመንግስት ተጠቃሚነት በዘለለ ዜጎች በሀገራቸው ልማት ላይ የሚኖራቸውን ተሳትፎ የማገዝ አንድምታ አለው። አሁን መንግስት በሚጠቀምበት ሁኔታ ነው ያለው። ግን የመንግስት መጠቀም ዞሮ መንግስት የሚሰራቸው ስራዎች የዜጎችንና የአምራቾችን ተጠቃሚነትም የሚያረጋግጥ ስለሚሆን በቀጥታም ሳይሆን ኢንዳይሬክት ተጠቃሚ ነው ሁሉም ሰው ኢንጀነራል። ግን ወደ ገበያ ደግሞ ከመጣና በገበያ የሚመራ ከሆነ ሰዎች አማራጭ የኢንቨስትመንት ኦፕሽን ያገኛሉ። አማራጭ የኢንቨስትመንት መንገድ እንግዲህ ሁልጊዜ በእንትን ላይ ሀብት ሲኖርህ ማለት ነው አንደኛ ሀብቶችን በምንድን ነው የምታስቀምጠው የሚለውን ነው። ሀብት ለምሳሌ ገንዘብ ቢኖርህ ገንዘብህን በካሽ ብትነሳ ካሽ ገንዘብ ቢኖርህ የተወሰነውን ባንክ ልከት ትችላለህ፣ የተወሰነውን ኪስ ልታስቀምጥ ትችላለህ፣ በተወሰነው መኪና ልገዛበት ትችላለህ፣ በተወሰነው ቤት ልገዛበት ትችላለህ። ሶ ኢትስ ፖርትፎሊዮ ማኔጅመንት ነው እንግዲህ ያለህን ሀብት በምንድን ነው የምታስቀምጠው። ስለዚህ እነዚህ አማራጩ በሰፋ ቁጥር ለምሳሌ ገንዘብ ቢኖር
በትሬጀሪ ልታስቀምጥ ትችላለህ፣ በቲ ኖት ታስቀምጥ፣ በቲ ጎን ልታስቀምጥ ትችላለህ። እነዛም እንደ ኦፕሽን ይመጣሉ። እነዚህ ኦፕሽኖች ስትወስን የምትወስዳቸው ከዛ የማገኘው ሪተርን ምንድነው፣ ሁለተኛው ሪስኩ ምንድነው ነው። እንግዲህ ሪስኩና ሪተርኑ አንድ ላይ ተባስተው ኤክስፔክትድ ቫልዩ ኦፍ ያ ኢንቨስትመንት ያመጡልሃል። ስለዚህ አማራጮች ነው የሚኖሩ። አለበለዚያ አማራጭ ብታጣ ካሽ ብቻ መትል ማስቀመጥ ገደብ ነው ያለ። ለምሳሌ ቤት መግዛት ባትችል ገንዘብ ቢኖር እና ቤት መግዛት የማይቻል ቢሆን የቤት ገበያ ባይኖር ገንዘብ በሙሉ በካሽ ማስቀመጥ ገደለ። ስለዚህ ለምሳሌ አሁን እዚህ ሀገር መኪና ብትገዛና ካሽ ባንክ ብታስቀምጥ ለምታወዳድር አሁን ባለው ሴናሪዮ ለምሳሌ ሰዎች መኪና ማስፈልጋቸው 2-3 መኪና ሊገዙ ይችላሉ። ለምን በውጭ ምንዛሬው መለወጥ በምናምን መኪናን ዛሬ 200 ሺህ የገዛው መኪና ነገ 250 ሺህ ይችላል። አዞ ፖስቱ ይሄ አሁን አሜሪካ ውስጥ ብትሄድ ዛሬ 250 ሺህ የገዛው መኪና ነገ 150 ሺህ ይችላል። ኢሚዲየትሊ ገና እንዳስነሳው ዋጋ ይወርዳል። ሶ ኢትስ አ ዲፈረንት እንትን። ስለዚህ ገንዘቤን እንዴት ላስቀምጠው የሚል እያንዳንዱ ኢኮኖሚክ ኤጀንት ይወስናል። መንግስትም ቢሆን ቢዝነስም ቢሆን ኢንዲቪጁዋልስም ቢሆኑ ይወስናሉ። ገንዘባቸውን የሚያስቀምጡበት በአሴት እና በፈሳሽ ገንዘብ አማራጮች አሉ። እሺ ለምሳሌ ሼር የሚገዙ ሰዎች አሉ። የባንክ ሼር ላይ የተለያዩ ሼር ላይ ገንዘባቸው የሚያስቀምጡ ሰዎች አሉ። ስለዚህ እነዚህ ኦፕሽኖች ናቸው ያሉት። አሁን የትሬጀሪ ቢል እና የቦንድ እነዚህ ማርኬቶች ቢመጡ አማራጭን ያሰፋዋል። ስለዚህ አንድ ኢኮኖሚክ ኤጀንት አወዳድ ነው የምትወስነው። በተለይ በማርኬት እየተወሰነ ሲመጣ ብዙ ሰው ወደ ቦንድ እና ትሬጀሪ ቢል ዲማንድ ሲሄድ ዲማንዱ ስለሚጨምር ፎር ኤ ጊቨን ሰፕላይ ፕራይሱ ሊወርድ ይችላል። ሶ እዚህኛው ላይ ያለው ዲማንድ ሌላኛው ላይ ያለውን ደግሞ ዲማንድ ስለሚቀንሰው እዛኛው ላይ ደግሞ ፕራይስ የተሻለ ፕራይስ ላይ። ስለዚህ በተለያዩ ኦፕሽኖች ላይ ያሉ ገበያዎች መጫወት ይጀምራሉ። እንደ ሀገር መንግስት የተለያዩ በጣም ሰፋፊ ፕሮጀክቶችን ሰፋፊ ስራዎችን ይሰራልና ለአጭር ጊዜ ፋይናንስ ሲፈልግ ከህብረተሰቡ በእንዲህ አይነት ሁኔታ የሚሰበሰበው ገንዘብ ለሀገር በጣም ትልቅ ጥቅም አለው። የመሰረተ ልማትን ትላልቅ ፕሮጀክቶችን ለማሳለጥና ለማስፈጸም ጉልበት ያገኛል መንግስት፣ ገበያውንም አፌክት በማያደርግ ሁኔታ በማይጎዳ መልኩ ማለት ነው። ስለዚህ እንደ ሀገር ያለው ጥቅም በጣም ከፍተኛ ነው። ለዚህም ነው በየጊዜው ጨረታ እየወጣ መንግስት በዚህ ሁኔታ ፋይናንስን እየሰበሰበ ያለው። ትሬጀሪ ቢል ምንድነው? ዛሬ ላይ የሚሰጥ ሰነድ በስንት ገዛዋለህ ነው። ከ3 ወር በኋላ ለምሳሌ 100 ሺህ ብር እንዲሰጥህ ዛሬ ስንት ከፍላለህ ነው። ስለዚህ ኦብቪየስሊ ከ100 ሺህ ያነሰ ነው የምትከፍለው። ምክንያቱም ከ3 ወር በኋላ 100 ሺህ ለመቀበል ዛሬ ከ100 ሺህ ያነሰ ነው የምትከፍለው። ልዩነቱ ነው ጥቅም። ወደ ትሬጀሪ ኖት እና ቦንድ ስንመጣ በየ6 ወሩ ኢንትረስቱን ነው የምትስማማው። ማቹር እስኪያደርስ kind of fixed investment ነው። ጉልበት ላለ ለምሳሌ ለ5 ዓመት ገባ 5 ዓመት ጊዜ ውስጥ ከ5 ዓመት በኋላ ማቹር ሲያደርግ ይሰጣል። ግን በ5 ዓመት ጊዜ ውስጥ በየ6 ወሩ ለምሳሌ 10 ጊዜ ወለድ ይከፈላል በተስማማው መሰረት ማለት ነው። ስለዚህ የትሬጀሪ ቢል ከትሬጀሪ ቦንድ እና ኖት የሚለየው አንዱ በጊዜው ነው። ሁለተኛው የሜካኒዝሙ ነው የሚሰራበት ሜካኒዝም። ይሄኛው በወለድ ነው የምታደርገው። ይሄኛው ደግሞ ማቹር ሲያደርግ የሚሰጥን ገንዘብ ዛሬ ላይ ታሳቢ አድርገህ ከ3 ወር በኋላ ወይም ከ6 ወር በኋላ ይሄን ያህል የሚሰጠኝ ከሆነ ዛሬ በዚህ ያህል እኔ ዛሬ ይሄን ያህል እሰጥሃለሁ፣ ከ3 ወር በኋላ ይሄን ያህል ትሰጠኛለህ የሚል አይነት ነገር ነው። ስለዚህ ያሰራሩና እንትን ነው። ዞሮ ዞሮ ግን ሁሉም ገንዘብ ማግኛ መንገዶች ናቸው። የገንዘቡ አፕሊኬሽን ይለያያል።
የተከታተላችሁት ሳምንታዊ ነገረ ነዋይ ፕሮግራማችን ነበር። ላለፉት 2 ሳምንታት ስለ ግምጃ ቤት ሰነድ ወይም ደግሞ ትሬዠሪ ቢል ምን ማለት ነው፣ በዓለም ላይ ያለው ልምድስ ምን ይመስላል በሚለው ዙሪያ ሰፋ ያለ ዝግጅት ወደ እናንተ አድርሰናል። በሚቀጥለው ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን። እስከዛው መልካም ሳምንት